تادغي ساينتستوچ لاي توكرتون ادرغو يميسراو وانا مسرابيتون باميريكا مينيسوتا ادرغو يكتمو تقام يهن ايتوبياوي بسو درجا كالو تادغي ساينتست توداداريوچ قداميون بوتا ستو انديشالمو يادرغو مكنيات مندنو Hi, I'm Ewan McKinnon, and when I heard about the absurd price that came with skin cancer treatment, I knew I had to take action. Ewan McKinnon የሚባለው ይህ የአስራ አራት ዓመት ኢትዮጵያዊ ታዳጊ ኑሮውን በአሜሪካ ያደረገ ሲሆን በቆዳ ካንሰር ሲሰቃዩ ለተመለከታቸው ሰዎች መፍትሄን በማሰብ ይህን የፈጠራ ስራውን ሀብሎ እንደጀመረ ይገልጻል። ሂመን በሁለት ደቂቃ ከ30 ሰከንድ ተንቀሳቃሽ ቪዲዮ ላይ እንደሚገልጸው የቆዳ ጤንነት መጠበቂያ ምርት ሆኖ ሁሉም ሰው ጋር ተደራሽ ሊሆን የሚችል ምርት ሊኖር ይችላል ብላችሁ አስባችሁ ታውቃላችሁ በማለት ህመሙ አብዛኞቹን ሊያጠቃ እንደሚችልና መድኃኒቱ ግን በጥቂቶች አቅም ብቻ እንደሚገዛ ያነሳል ከበሽታው ለማገገብ ብዙ ሺህ ብሮችን ለሚጠይቀው ይህ ህመም የሁሉም ሰው አቅም ባማከለ መልኩ ለዓለም እንዲዳረስ ማድረግን ቀዳሚ ህልሜ አድርጌዋለሁ ይላል ሂመን በቪዲዮ Imagine a world where skin cancer treatment isn't a privilege for a few, but a right for all. Our soap has the potential to reach corners of the globe where skin cancer treatment has been out of reach for far too long. And አዲስ ሐሳብ እንዴት ዓለምን እንደሚቀይር በዚች አጠር ባለች ቪዲዮ አስረዳቻለሁ የሚለን ታዳጊው ከበሽታው ለመታከም በአማካኝ 40000 አሜሪካን ዶላር እንደሚያስፈልግ ከተረዳው በኋላ አንድ ነገር ማድረግ እንዳለብኝ ተሰማኝ በተለይም በሽታው በሶስተኛው የዓለም ሀገራት ያሉ ዜጎች ላይ ሃያል መሆኑን አስተውያለሁ ይህም የሁሉም ሰው ችግር ሆኖ የሁሉንም በር እንደማያንኳኳ እንድረዳ አድርጎኛል ሲል ይገልጻል Imagine a world where skin cancer treatment is not just effective, but also accessible to everyone, regardless of their circumstances. A world where people don't have to worry about needing to pay thousands of dollars to get treatment necessary for their survival. A world of equity and accessibility. That's the vision I've been working on for this past year, and I'm delighted to show you how one idea has the power to save millions of lives. ድህነት በሚያይልበት አካባቢ የሚኖሩ ማህበረሰቦች ራሳቸውን መንከባከብ የሚሆን ማከም ገበያቸውን ያናጋዋል እናም የመታከሚያ ዋጋው ለእነሱ ቁጥር ብቻ ሳይሆን ትልቅ መሰናክልም ጭምር ነው ሲል ያስረዳል በዘፈቀደ መርጬ ልፈታው ይፈልኩት ችግር አይደለም ባይኖቼ የተመለከትኩት ገፊ ምክንያት ስላለ ነው የሚለው ሂመን አሜሪካ መኖር ከመጀመሪ በፊት ኢትዮጵያ ያለው ሁልጊዜም ጠንከር ባለ ፀሐይ ሰዎች የዕለት ተዕለት እንቅስቃሴያቸውን ሲያደርጉ እመለከት ነበር በዚያም ሰዓት ግን ስንቶቹ ይሆኑ ስለ ቆዳ አጠባበቅ የሚያውቁት ቢያውቁስ ምን ያህሉ አቅሙ ኖራቸው ምርቱን ይጠቀማሉ የሚለው ሐሳብ የሁልጊዜ ጥያቄ ነበር ሲል ያክላል ታዲያ ይህ ታዳጊ ንድፈ ሐሳቡ በንግግር ብቻ ሳይሆን ብቁ በተባሉ ባለሙያዎች ምልከታ ሚዛን ደፍቶ ቀዳሚውንና ከሌሎች በዘርፉ ካሉ ሳይንቲስቶች እንዲገናኝ የሐሳብ ምልከታና የእውቀት ልውውጥ የሚያደርግበት መንገድ የተመቻቸለት በአምስት ዓመታት ውስጥ የኖቤል ሽልማትና ከትርፍ ነጻ የሆነ ተቋም መመስረትን ህልሙ ያደረገው ሂመን ቀጣይ እርምጃ ምን እንደሆነ እስከምናይ መጠበቅ አንችልም ሲሉ የተቋሙ ምክትል ዳይሬክተር በሽልማት ስነ ስርዓቱ ላይ ገልጸዋል። እኛም ልጃችን የወቅቱ ዶክተር አክሊሉ ሆነ ህልምህ እውን ሆኖ ለብዙዎች በሽታ መወገድ መንገድ እንደምትሆን አንጠራጠርም እያልን በዚሁ አበቃን ሰላም።